የባላገር ፍቅር ማ ጠቢብን ያፈራው የናት ማህፀንሽ መቅኖቤስ እንዳይሆን በመሃይም ልጅሽ ቃል ኪዳን ያጸናው ጸጋር ፈልከደጅሽ ከደጅሽ ያርፈው ሰማያዊ ጸጋ ውስጥሽ እንዳይጨልም ውጭሽ እንዳይነጋ ልብሽን አጽድቶ እምነት ሲዘረጋ የነበረሽ ስሜት የከፈልሽው ዋጋ ውዳሴው ከንቱ አይደል ላምሳሉ ቁጥርጥር ሕያው ፍጹምነት ያ ነው መርህ መንዝር በእናትነት ጣራ ሊቁን ከመሃይም በይኖ ማሳደር በሚለው እምነቱ ለእናት ሀገሩና ለወላጅናቱ በማይመርመር ልባዊ ቅኝቱ ሀገር ማለት ለእኔ ባለው አንደበቱ ስለ ሀገር ካወራ እንዳትቀር እናቱ እናትና ሀገሩን እኩል ያፈቀረ በአገር ቤት የሚኖር አንድ ልጅ ነበረ። ናም ይህ ባላገር በወጣትነቱ በውል ባልተለየ ጦር ነቀል ትኩረቱ ከፍቅሩ ሰገነት እኩል የዘመቱ አሉ ባንድ ሚዛን ሀገርና እናቱ። ለዚህ ባላገር ልጅ ሀገር ማለት ለሱ ታጥፎ ባልተዛባ ኬለኛ መንፈሱ ዘጠኝ ወር አርግዛ በምትፈትና ዘመን ማሽራት እንደ ጠፈር ፋና ጎልዳ ያሳደገች አለች እናቶና። ለዚህ ባላገር ልጅ እናት ማለት ለሱ ታጥፎ ባልተዛባ ኬለኛ መንፈሱ ቢሰድቧት ቢረግጧት ጥላዋት ቢሄዱ በኖር ቢያረክሷት ክብሯን ቢያዋረዱ እንዲያረጉ ብላ አምርራ ተናዳ ቂም አያውቅም ሆዷ ጥላቻ የለውም ፍቅር ነው መንገዷ። ሀገርም እንደ እናት እናትም እንደ ሀገር ወልዳ ትሰጥ ለባዳ። እውነት እውነት ይህ ባላገር ከእናቱ ተወልዶ የእናቱን ጡፍ ጠብቶ ቅፏን ተላምዶ ፍቅሩን በምን ሚዛን በምን ኩሌታ ካገር እኩላየው የእናትን ውለታ መሠረት ካልያዘ ማረፊያ ከሌለው ፍቅር በእግሩ አይቁም መመዘን ነው እንጂ መመዘን አይከብድም እጣ ፈንታ ሆኖ የመታደል ትርጉም ገዝፎ ለማየሉ። ሀገር ናት ስሌቷ ከብሮ ለመታየት ትልቅ ለመባሉ ይሄ ሰው ምነካው ይሄ ሰው ምነካው ንግግሩ ከብዶ ከቃሉ መልስ ያጣው ይሄ ሰው ምነካው። ብሎ ለጠየቀው ይህ ልጅ ለምላሹ ወዲህ ወዲያ ሳይል ቁሞ ከከሳሹ ሙሉ ልጅነቱን ዙሪያ በከበበው ርግብግቢት ጸጉሩ ጠቁሞ የማሌ ልቡን ስብራት ስለ እውነት ፍቅሩ ባካሄዱ ሳይለይ እናቱን ካገሩ የሱን ያቻ ፍቅር ባንድ ምስል ስለው ሀገር ማለት ለእኔ እናቴ ናት ብሎ ሀገሩን እንደ እናት እናቱን እንደ ሀገር ባንድ አይኑ ለማያይ ቁሞ ሲመሰክር እንዲህ ተናገረ። መልካም ምግባር ካለው ታላቅ ስም ተላምዳ ፍቅሯ ባለም ናኝቶ ለምሳሌ ከብዳ ትርጉም እያዛባን ክብሯን ባሰነስን እናት አትጎዳ ሀገር አትጎዳ ጽፈን አናበላሽ ፍቅርን በሰሌዳ። ከፋልንም ዝቃልንም ወደድንም ጠላንም እናቱን ማይወድ ሀገሩን አይወድም ሀገሩን ማይወድ እናቱን አያውቅም ብሎ ደመደመ እንዲህ ሲል ፈረደ። ልጅ የእናቱን ፍቅር ከሀገር አዛመደ። ይህ ከሆነ ታዲያ የዚህ ባላገር ልጅ ሐሳቡ ሳይረዝም የኩል ሚዛን ፍቅሩ ጠልቆ ሲተረጎም እናትን እንደ እናት ሀገርን እንደ ሀገር እንዳይሆን ከሆነ ተለያይቶ ፍቅር እናቱን የሚጠላ ሀገሩን ቢወድም ከሀገር አስበልጦ እናቱን ቢያፈቅርም እርግጥ ግን ያች እናት አንድ እናትን እንጂ ሀገሩን አታውቅም።
አለም ያቻገር ካንዳገር በቀር ናት ሆነ አጣቀም።